سلام بزاروی فیلم دستاچن ریموتاچنه میملکتو هنداویو ترابت یتسنیه فیلمنو ویدیو اندمی مچاچو سلم مالی ترادر لایک بمارگ انجامر شوریا با اندی سلکت ریما کلوستک اتروی میسرا سر راتنیانو که اندیت ازاو کمت سرا نوری کتباله چه سرا گارو یا این فکر لرد جمگیزی زو تال اندک اندفرتی سمانه دولله تال نگرگن سمیتو لمگلز ایفارال ከዛቅ እንጀምሮ በየቀኑ ይደውልላት ነበር በስልክ ማውራት ባይችልበትም ባንነጋገሩ ኑሪ ትዝናና ነበር ሾሪያን ማሽኩርመም ደስ ይላታል በቀጣዩ ጊዜ ሲደውልላት በአምስት ሰከንድ ውስጥ የምትወደው ምግብ እንዲገምት ተነግሯለች ግምቱ ትክክል ከሆነም ራት አንድ ላይ እንደሚበሉ ተነግሯለች ነገር ግን ከተሳሳተ ካሁን በኋላ ስልኩን ማንሳት እንደምታቆም ተነግሯለች ሾሪያም ትክክለኛውን ምግብ ይገምትና ያገኛል በዚያው ቀን ምሽት የምትወደው ምግብ ለመብላት ይገናኛሉ። ከትንሽ ጊዜያት በኋላ አንድ ሬስቶራንት ውስጥ ይገናኛሉ። ኑሪም ከሁለት ወራት በኋላ እንደምታገባ ተነግሯለች። በዚህም የተገረመው ሾሪያ ሰርጉ በቤተሰቦቿ እንደተወሰነ ይጠይቃታል። ልክ እንደሆነ ከነገረችው በኋላ ሌላ ወሬ ማውራት ይጀምራል። ከዚህ ቀን ጀምሮ በተደጋጋሚ መገናኘት ይጀምራሉ። ቀስ በቀስም ወደ ፍቅር መግባት ይጀምራሉ። አንድ ቀን ሾሪያ ወደሚኖርበት አፓርታማ ይዟት ይሄዳል። እዛም ከሶስት ጓደኞቹ ጋር ነበር የሚኖረው የሹሪያ ክፍል ውስጥ ይገቡና ይቆልፉታል መሳሳምም ይጀምራሉ ኑሪም ታስቆመውና ስለወደፊቷ በማሰብ ትጨነቃለች ሹሪያም ሰርጉን ሰርዛ ከሱ ጋር እንድትኖር ይጠይቃታል መጀመሪያ እየቀለደ እንደሆነ አስባ ነበር አውነቱን እንደሆነ ግን ይነግራታል ከጓደኞቹ ጋር አብራ መኖር እንደማትችል ትነግረዋለች እስከ ነገ ድረስም ቤት እንደሚፈልግ ቃል ይገባላታል ሰርጓም በሁለት ቀን ውስጥ ስለሆነ ቤቱን ቶሎ ማግኘት አለበት ለክ እሷ እንደወጣችም ሾሪያ ወደ ተለያዩ ደላሎች ይደውላል ነገር ግን ሁለት ቀን በመሆኑና ካለው የብር አቅም አንጻር ቤት ማግኘት አልቻለም ቀኑን ሙሉም ቤት በመፈለግ ያሳልፋል ከአንድ ደላላ ጋር በሚያወራበት ጊዜ አንድ ሰው ቤት እየፈለገ መሆኑን ሲያወሩ ይሰማቸዋል ሾሪያም ጋር በመሄድ አሪፍ ቤት እንዳለ ይነግሯል ሾሪያም ቤቱን ለማየት አብሮት ይሄዳል ሶዩም አዲስ ወደ ተሰራ ትልቅ ህንፃ ያመጣዋል ህንፃውም ከሁለት አመት በፊት እንደተሰራና በአንዳንድ ፍቃድ ምክንያት ባዶ እንደሆነ ይነግረዋል የህንፃውም ባለቤት ላለፉት ሁለት አመታት መጥቶ እንደማያውቅ ይነግረዋል የተዋወቀውም ሶዬ ዝም ብሎ ህንፃውን የሚንከባከብ ሰው ነበር ጥንዶቹ ቤቱን ከተከራዩት እዚህ ህንፃ ላይ የሚኖሩት ብቸኛ ሰው ይሆናሉ ቤቱን ካየው በኋላም ትልቅ እንደሆነ ያያል ቤቱንም እንዲከፈል ከተጠየቀው ብር በላይ እንደሚያወጣ ያያል በመስማማትም የቤቱን ቁልፍ ተቀብሎ ይለያያሉ በመቀጠልም ቤት በመሄድ አንዳንድ ቀዎችን ይዛል ለጓደኞቹ ግን ስለዚህ ጉዳይ አልነገራቸውም ዝም ብሎ ቤተሰብ ለመጠየቅ ለጥቂት ቀናት እንደሚቆይ ነግሯቸው ይወጣል አዲሱ ቤትም ፍራሽ ካነጠፈ በኋላ ቤቱን ያጸዳና እንቅልፉን ይተኛል በቀጣዩም ቀን ኑሪን ሰርፕራይዝ ለማድረግ አስቧል ስልኩንም ቻርጅ ሰክቶት ነበር ነገር ግን መብራቱ ድንገት ይበላሻል በነጋታውም አርፍዶ ይነሳል ውሃም እንደሌለ ያያል በሃይላንድ ውሃ ጥርሱን ይቦርሽና ከጥቂት ደቂቆች በኋላ ከቤቱ ይወጣል ነገር ግን ስልኩን ቤት ውስጥ በመርሳቱ ተመልሶ ይመጣል ቁልፉን ማንሳት ይረሳና በድንገት በሩ እላዩ ላይ ይዘጋበታል ኑሪም ትደውልና ለምን እንዳረፈደ ትጠይቋለች ሾሪያም ትንሽ ቆይቶ እንደሚመጣ ይነግራታል ቤቱ ሰርፕራይዝ እንዲሆን ስለፈለገም የት እንዳለ ሳይነግራት ስልኩን ይዘጋዋል በሩን ለመክፈት ብዙ ከታገለም በኋላ ትልቅ ችግር ውስጥ እንደገባ ይገባዋል ኃይሉን ተጠቅሞ ለመክፈት ቢሞክርም ሳይሳካለት ይቀራል መሳቢያ ውስጥ ባገኘው አንዳንድ ቀዎች ለመክፈት ቢሞክርም እምቢ ይለዋል በመቀጠልም ለሰው ለመደወር ሲሞክር የስልኩ ባትሪ ድንገት ይዘጋል ድጋሚ ቻርጅ ለማድረግ ቢሞክርም መብራቱ በመቆረጡ ሳይሳካለት ይቀራል ሾሪያ ጭንቀት ውስጥ ይገባና በሩን በእግሩ መደብደብ ይጀምራል ነገር ግን በድጋሚ ሳይሳካለት ይቀራል ለመክፈት በሚሞክርበት ጊዜም እጁን ይጎዳል ትንሽ እንደቆየም በረንዳው ጋር በመሄድ ዘበኛውን መጣራት ይጀምራል ነገር ግን ሰውየው ሩቅ ስለሆነ ሊሰማው አልቻለም ሾሪያም በመጨረሻ መውጫ እንደሌለው ይደመድማል ከኑሪ ጋር ለመኖር ያሰበውም ይበላሻል ምክንያቱም ጥሏት እንደሄደ ታስባለች የተጎዳውን እጁን በቀረው ውሃ ከጠረገ በኋላ የስልኩን ባትሪ ቻርጅ እንዲሆንለት ፀሐይ ላይ አስቀምጠዋል ነገር ግን አልተሳካም ይህንን በማየት በረንዳው ጋር በመሄድ በድጋሚ እርዳታ ለመጠየቅ ይሞክራል ሰዓታት አለፉ ነገር ግን ማንም አልሰማውም ማታ ላይ ብስኩቶቹን በልቶ እንቅልፉን ይተኛል በነጋታው ሲነሳ አሁንም መብራቱ የለም ውሃውም እንደዛው በድጋሚ በቻለው አቅም ሙሉ በሩን ለመክፈት ይሞክራል
ሾሪያ አሁን የትኛውን ምርምጃ ለመውሰድ ተዘጋጅቷል? የቲቪውን ሶኬት ይነቅልና በበረንዳው በኩል ይወረውራል። ነገር ግን እዛው ህንፃ ላይ በትልቅ ድምጽ በማሰማት ይወድቃል። ዘበኛውም እስካሁን ሊሰማው አልቻለም። በመቀጠልም የቀሩትን ብስኩቶችን ይጨርሳል። ውሃም ብቻ ይቀረዋል። ብዙ ካርቶኖችን ተቀምጦ ያይና አንድ ሐሳብ ይመጣለታል። የጥርስ ብሩሽን ሳሙና በመጠቀም ሄልፕ ብሎ በመጻፍ የቤቱን ቁጥር ይጽፍና ወደ ውጪ ይወረውራል። ነገር ግን ካርቶኑ የአንድ ሰው ጣራ ላይ ያርፋል። ተስፋ ሳይቆርጥም በድጋሚ ይወረውራል። አሁንም ሌላ ህንፃ ላይ ይወድቃል። የጥርስ ሳሙናውም ሲያልቅ ሾሪያ ደሙን ይጠቀማል። ሁለቱም ካርቶኖቹን ይወረውራል። አንዱ ካርቶን መሬት ላይ ሲወድቅ፣ ሌላኛው ደግሞ የአንድ ሰው በረንዳ ላይ ያርፋል። በረንዳው ላይም ሰው እስኪመጣ ይጠብቃል። በድንገት አንድ ሴት ልብስ ለመሰብሰብ ትመጣለች። ሾሪያ ይነሳና መጣራት ይጀምራል። ነገር ግን ሴትዮዋ ካርቶኑን ሳታስተውሎ ትሄዳለች። ማታ ላይ ወደ ጓዳ ይሄድና ምግብ ሙሉ ለሙሉ እንዳለቀው ያያል። አንድ አይጥም መሬት ላይ ያይና በመፍራት ከሱ ለመራቅ ሲሞክር ግድግዳው ይመታውና ይወድቃል። በነጋታውም ከወደቀበት ይነሳና የጓዳ ውሃ እየሰራ መሆኑን ያያል። ነገር ግን ውስጥ ለመግባት ይፈራል። ትንሽ እንደቆየም ቧንቧ ውሃ ማፍሰስ ይቆማል። በዚህም ሾሪያ በጣም ይናደዳል። ማታ ላይ ሾሪያ ልብሶቹን በመጠቀም ሄልፕ ብሎ በረንዳው ላይ ይጽፋል። ጠዋት ላይ ዘበኛው ካርቶኑን ያገኘዋል። ነገር ግን ሰውየው ማንበብ ስለማይችል ችላ ይለዋል። ትንሽ እንደቆየም ሴትዮዋ አንዱን ካርቶን ታገኘዋለች። ወደ ህንፃውም ትመጣና ዘበኛው ህንፃው ላይ ሰው እንደሚኖር ትጠይቀዋለች። ሰውየውም እዚህ ህንፃ ላይ ለሁለት ዓመት እንደሰራና አንድም ቀን አንድ ሰው አይቶ እንደማያውቅ ይነግራታል። ሴትዮዋም ትጠራጠርና ወደ ውስጥ ትገባለች። ወደ ላይም ትንሽ ከወጣች በኋላ ባዶ መሆኑ ያስፈራትና ተመልሳ ትወጣለች። እንደ ወጣችም ሾሪያ ያያል። የመጨረሻም ተስፋ ይቆርጣል። መሸት ሲልም በረንዳ ላይ ያለውን ልብስ ማቃጠል ይጀምራል። ነገር ግን እሳቱ ወደ ሶፋው መምጣት ጀመረ። እሳቱንም ከተቆጣጠረ በኋላ እንቅልፉን ይተኛል። ሾሪያ ከመራቡ የተነሳ የሚወደውን ምግብ ከኖሪ ጋር ሲበላ በህልሙ ያያል። ስለ አንድ ቲቪ ሾውም በአደጋ ጊዜ የተገኘውን ነገር ስለ መብላት ያየውን ያስታውሳል። ምክሩንም በመቀበል አይጧን ለመግደል ይሄዳል። ነገር ግን ወደ እሱ መሮት ስትጀምር ይፈራል። በቀጣዩ ቀን በጣም ይጠመውና ሽንቱን በመቅዳት ይጠጣዋል። ነገር ግን ወዲያው ያስመልሰዋል። ሙሉውን ቀንም በመተኛት ያሳልፋል። በነጋታው ከባድ ዝናብ ሲዘንብ ይነሳል። ሾሪያም ባገኘው ዕቃ ይቀዳና ውሃውን ይጠጣዋል። በሌሎች ዕቃዎችም እስከቻለው ድረስ ይቀዳል። በነጋታው አንድ ወፍ በረንዳ ላይ ታርፋለች። ሾሪያም አልሞ ይመታውና ወፉን ይገሏል። በመቀጠልም ይቆርጠውና ይጠብሰዋል። የአይጥ ፍራቻውንም ይተውና አይጧን በማጥመድ ይይዛታል። በብቸኝነት ከመጠቃቱ የተነሳ አይጧን ማዋራት ይጀምራል። በመጨረሻም በረንዳ ላይ ያለውን ብረት በመስበር በጥንቃቄ ወደ ውጪ መውጣት ይጀምራል። ቀስ እያለም ሶስት ፎቆችን ወደ ታች ይወርዳል። ቀበቶውንም በመጠቀም የሶስተኛው ፎቅ ህንፃ በረንዳ ላይ ያርፋል። በመጨረሻም ሾሪያ መውጣት ቻለ። ከዘበኛውም ጋር አይን ላይን ተያዩ። ብዙ ነገር ለመናገር ይፈልጋል። ሾሪያ ግን ዝም ብሎት ይወጣል። ከሳምንት በኋላ ኑሪ ሆስፒታል ውስጥ ልትጠይቆ ትመጣለች። እስካሁንም ጥሏት እንደሄደ ነው የምታስበው። ትዳርም ይዛለች። እጇን ለመያዝ ሲሞክር አብረው መሆን እንደማይችሉ ስለምታውቅ እጇን ታሸሻለች። ከጥቂት ቀናት በኋላ ሾሪያ ወደ ስራው ይመለሳል። ነገር ግን ጓደኞቹም ሆነ የስራው ባልደረቦቹ ይህን ሁሉ ቀን እንደቀረ ልብ ባለማለታቸው ያዝናል። እንደዚህ አይነት ቪዲዮዎችን ለማየት ይህን ቻናል ሰብስክራይብ፣ ላይክ እና ሼር ያድርጉ።